የተከበራችሁ የሃናን አዲስ ዩቲዩብ ቻናል ቤተሰቦቻችን ሶስት መታየት ያለባቸውን መረጃ ይዘንላችሁ ቀርበናል። የመጀመሪያው መረጃችን የሚሆነው በመተከል ተደጋጋሚ ጥቃት እየተፈጸመ እንደሆነ ይታወቃል። ዛሬ መንግስት ርምጃ እንደወሰደም ተሰምቷል። ዝርዝር መረጃውን የምናስደምጣችሁ ይሆናል። የሁለተኛው መረጃ ደግሞ ንብረትነቱ የሼክ አላሙዲን የሆነው ሜድሮክ የወርቅ ኩባንያን በተመለከተ የኦሮሚያ ክልል ዛሬ ያልታሰበ ጥያቄ አንስቷል። ይሄንንም ዝርዝር መረጃ የምናስደምጣችሁ ይሆናል። ሶስተኛ መረጃችን ደግሞ በመላው ኢትዮጵያ ከነገ ጀምሮ ከ100,000 ብር በላይ አዲሱን የገንዘብ ኖት በአሮጌው የገንዘብ ኖት መቀየር እንደማይቻል ተገልጿል። ይህንንም የምናስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። በመተከል ዞን በርካታ ንጹሃን ወገኖቻችን በተደጋጋሚ በአሰቃቂ ሁኔታ ህይወታቸውን እያጡ እንደሆነ ይታወቃል። ያንንም በተመለከተ አካባቢውን ሊያረጋጋ ይችላል የተባለው ዘዴ ተዘይዷል። በመተከል ዞን ተጨማሪ የሚሊሻ ምልመላ ከሁሉም ብሔሮች እየተከናወነ መሆኑን ተጠቁመዋል። በቤንሻንጉልም ዞን መተከል ዞን ስር ባሉት 7 ወረዳዎች የሚሊሻ ስልጠና መሰጠቱን የክልሉ ኮሚኒኬሽን ኃላፊ አቶ መለሰ በየነ ለቢቢሲ አረጋግጠዋል። አቶ መለሰ እንደገለጹት በቤንሻንጉል ክልል በመተከል ዞን አካባቢ አሁን በተደጋጋሚ የሚፈጠረውን የጸጥታ ችግሮችን በመደበኛ የህግ ማስከበር የሚቻል ስለሆነ ከመስከረም 11 2013 ጀምሮ ለ3 ወራት የሚቆይ የኮማንድ ፖስት ታውጇል። የኮማንድ ፖስቱ በመከላከያ ሰራዊት የሚመራ ሲሆን የፌደራልና የክልሉ ባለስልጣናት በጋራ ሰላም የማስከበር ስራ እየሰሩ እንደሆነም ገልጸዋል። በዞኑ ከዚህ ቀደም የነበረውን የሚሊሻ አባላት እንዲሁም አዲስ ምልመላ ተካሂደው ስልጠናውን ላለፉት 3 ቀናት መሰጠቱን ኃላፊው ጨምሮ አስረድተዋል። በዞኑ ከሚገኙት ሁሉም ወረዳዎች የተመለመሉ እነዚህ የሚሊሻ አባላት ከሁሉም ብሔረሰቦች ምልመላ መደረጉን የገለጹት ኃላፊው ከስልጠና በኋላም በቂ ትጥቅ አስታጥቆ የጸጥታ መዋቅሩን እንዲደግፉ እንዲሚደረግ ኃላፊው ተናግረዋል። ከዚህ ቀደም የሚሊሻ አባል የነበሩ እና እድሜያቸው ያልገፋ አባላት በአሁኑ ስልጠና ላይ መካተታቸውን የገለጹ አቶ መለሰ እንደየቀበሌው ስፋት ከ15 እስከ 20 የሚሆኑ አዳዲስ አባላት መመልመላቸውን ተናግረዋል። ምልመላው የብሔር ብሔረሰቦችን ተዋጽኦ የጠበቀ መሆኑን የገለጹት ኃላፊው ስልጠናው ለተከታታይ 3 ቀናት በመከላከያ ሰራዊት አባላት እና ፖሊሶች መሰጠቱን ተናግረዋል። በአሁኑ ሰዓት በመተከል ዞን እየተንቀሳቀሰ የሚገኘው የኮማንድ ፖስቱ ከክልሉ ቢሆንም ከፌደራል ፖሊስ ጋር በጥምረት የሚሰራ ቢሆን ለአካባቢው ሰላም መደፍረስ ዋነኛው ምክንያት ናቸው ተብሎ የሚጠረጠሩ ሰዎች በቁጥጥር ስር እያዋሉ መሆኑን አስረድቷል። ክልሉ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በተገኙበት በአካባቢው የሚፈጠሩ የሰላም መደፍረስ መፍታት ምን መደረግ አለበት የሚለው በተደጋጋሚ ውይይት መደረጉንም ኃላፊው ጨምሮ አስረድቷል። ኮማንድ ፖስቱ 2 አይነት ስራዎችን እንደሚሰራ የተናገሩት ኃላፊው ቀዳሚው የህዝብ ግንኙነት መፍት ስራ መሆኑን አስረድቷል። በዚህ ግንኙነት ስራው የክልሉ ዞን እና ወረዳ ከፍተኛ አመራሮች፣ ተሰሚነት ያላቸው ታዋቂ ግለሰቦች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች እንዲሁም ሴቶች የተሳተፉበት መድረክ መሆን መካሄዱን ኃላፊው አስረድተዋል። በክልል ደረጃ የጦር መሳሪያ እጥረት አለ ያሉት ኃላፊው ነገር ግን በጣም ተጋላጭ የሆኑ ቀበሌዎችና ጎጦች ለመለየት ለሰልጣኝ ሚሊሻ አባላት መሳሪያ ማስታጠቅ መታቀዱን አክለው ተናግረዋል። እዚህ ቀደም ማንነታቸው የማይገለጽ አካል በተደጋጋሚ ጥቃት መፈጸማቸውን በርካታ ንጹሃን ዜጎቻችን በመተከል ዞን በተደጋጋሚ
ተገለዋል በዞኑ የሚከሰተው የዘጠታ ችግር እጃቸው አለበት የተባሉና ኃላፊነታቸውን በአግባቡ ባለመወጣት የተጠረጠሩ የከክልል እስከ ወረዳ ያሉ መራሮች ላይ ፖለቲካዊ እርምጃ መወሰዱን ይታወሳል ንብረትነቱ የሼህ አላሙዲ የሆነው ሜድሮክ ወርቅ ኩባንያም በተመለከተ የኦሮሚያ ክልል መንግስት ያልተጠበቀ ጥያቄ አቀረበ ሜድሮክ ወርቅ ኩባንያ በኦሮሚያ ክልል ጉጂ ዞን አዶ ሻውሻኪሶ አካባቢ ድማውጣት ስራ ላይ ከተሰማራ ከ20 አመት በላይ አስቆጥሯል ሌሎች የመንግስትና የግል ባለሀብቶችም በአካባቢው ከ70 አመት በላይ በተመሳሳይ ስራ ላይ እንደሆኑ ይታወቃል ይህም ሆኖ ካለፉት 2 አመት ወዲህ ሜድሮክ ወርቅ ኩባንያ በአካባቢው ላይ ብክለት እያስከተለ ነው በሰዎች ጤና ላይ ጉዳት አድርሷል በሚሉና ክስ በሚያቀርቡ አንዳንድ ወገኖች አማካኝነት ኩባንያው ፍቃዱ እንዳይታደስ ወይም እንደሚዘጋ ዘመቻዎች ሲደረጉ ቆይቷል ይህን ተከትሎ በማዕድንና ነዳጅ ሚኒስቴር ከስራው ታግዶ ጉዳዩ በገለልተኛ ወገን እንዲጠና ተደርጎም ነበረ የካናዳው ባለሙያዎች ዝርዝር ጥናት አድርገው እንደተባለም ኩባንያው ዓለም አቀፍ ደረጃውን አሟልቶ እየሰራ መሆኑን በማረጋገጥ አልዋልታና ለክሱ ሳይንሳዊ መልስ ሰጥቷል ይሄ ጥናት በካናዳ ባለሙያዎቹ በተጠናቀቀ ቢቆይም ይፋ ማድረግ ያለበት አካል ዝምታ መርጦ ቆይቷል እነሆ ዛሬ ደግሞ አካባቢው በክሏል የሚለው አጀንዳ ተቀልብሶ የኦሮሚያ ክልላዊ መንግስት ከሜድሮክ ወርቅ ማድን የባለቤትነት ድርሻ እንደጠየቀና የሮያሊቲ ክፍያና የባለቤትነት ጥያቄው ተቀባይነት አገኝቶ በኩባንያው በክልሉ መንግስትና በጠቅላይ ሚኒስትር ጽህፈት ቤት ውይይት እያደረጉበት እንደሆነ አቶ ታከለ ኡማ ጠቅሶ ሪፖርተር ጋዜጣ አስነብቧል። አስገራሚው ነገር የሁለት ዓመት ያክል ትልቅ ኢንቨስትመንት ያለ ስራ አስቀምጦ በባለ ሀብቱና በሀገር ላይ ኪሳራ ሳይከሰት በፊት እኮ ይህን ጥያቄ አቅርቦ መነጋገር ይቻል ነበረ። ይህን ጥያቄ ቀስ ብሎ ከመሳቢያ ውስጥ ለማውጣት እና መደራደሪያ ለማድረግ ሀገር በየአመቱ ከ400 ሚሊዮን ዶላር በላይ ገቢ እንድታጣ መደረጉ የዘርፉ መሪዎች ትዝብት ላይ የሚጥል አሳዛኝ ድርጊት እንደሆነም ተጠቅሷል። የሆነ ሆነና የፌዴራል መንግስት ከኩባንያው የታወቀ ሼር አለው። ኩባንያው ከዚህ ቀደም ሜድሮክ በሮያሊቲ በተለያዩ የግብር ክፍያዎች ከአጠቃላይ ገቢው እስከ 50 በመቶ ወጪ በማድረግ በየአመቱ የፌዴራል እና ለክልሉ መንግስታት ገቢ ያደርጋል። የኦሮሚያ ክልልም ተጠቃሚ ሆኖ ቆይቷል። ኩባንያው ከኢንቨስትመንቱ በተጨማሪም በማህበራዊ ኃላፊነቱን ለመወጣት አላሰለሰ ጥረት ሲያደርግ መቆየቱ የሚታወቅ ነው። ያ ሆኖ የፌዴራል ገቢ ጠቅልሎ የመውሰድ ጥያቄ መቅረቡ ሳይሆን በምን መልኩ ተግባራዊ ይሆናል የሚል ወደፊት የሚታይ እንደሆነ ተገልጿል። በዚህ ላይ አንገብጋቢው ጥያቄ የሥራ ዋስትናው አደጋ ውስጥ የወደቀው የሰራተኞቹ ጉዳይ ነው። ከ1200 በላይ የሻኪሶ አካባቢ ሰራተኞች ፋብሪካው ከዛሬው ነገ ወደ ስራ ይገባል ይሆን
የሚለው የህልም የሁሉና ጥያቄ ዞትር የሚያነሱት እንደሆነም ተጠቅሷል። ክቡር ጠቅላይ ሚኒስትሩ ይህንን ጥያቄ ጭምር ከግምት ውስጥ በማስገባት በእጃቸው ላይ የሚገኘውን የሜድሮክ ወርቅ ኩባንያ አጀንዳ ሁለቱንም ወገን አሸናፊ በሚያደርግ መልኩ ለአንዴና ለመጨረሻ ጊዜ እልባት እንዲሰጡትም ተጠይቋል። በጫሊ በላይነም በመላው ኢትዮጵያ ከነገ ጀምሮ ከ100,000 ብር በላይ አዲሱን የገንዘብ ኖት በአሮጌው የገንዘብ ኖት መቀየር እንደማይቻል ተገለጸ። መስከረም 4 ቀን 2013 ዓመተ ምህረት የተጀመረ የገንዘብ ጭማሬ ሂደትን አስመልክቶ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ፣ የገንዘብ ሚኒስቴሩ አቶ አህመድ ሽዴና የመከላከያ ሚኒስቴሩ ዶክተር ቀና ያደታ መግለጫ ሰጥተዋል። በመግለጫውም ላይ ባለፈው አንድ ወር ውስጥ የነበረው የገንዘብ ቅያሬ ሂደት ላይ ውጤታማ እንደነበረ ገልጸው ብሔራዊ ባንክ ገዢው ዶክተር ይናገር ደሴ በአንድ ወር ጊዜ ውስጥ በመላው ሀገሪቱ ውስጥ የሚገኝ የመንግስት እና የግል ባንክ ቅርንጫፎች 96 ቢሊዮን ብር አዲሱን የገንዘብ ኖት መሰራጨቱን አስታውቋል። ከዚህም ከ920,000 በላይ አዳዲስ የባንክ አካውንት እንደተከፈተም የገለጹት ገዢው ከባንኩ ውጪ ሲዘዋወር የነበረ 31 ሺህ ሚሊዮን ብር ወደ ባንክ ሊገባ መቻሉን ተናግረዋል። ይህም የባንክ አካውንት ተጠቃሚዎች ቁጥር ከማሳደግ ባሻገር ያላግባብ ሲዘዋወር የነበረውን ህገወጥ ጥሬ ገንዘብ ወደ ህጋዊ ስርዓት እንደሚመልስም አንስተዋል። ዶክተር ይናገር ደሴ ከ100,000 ብር እስከ 1.5 ሚሊዮን ብር ያለው የገንዘብ ቅያሬ የጊዜ ገደብ ዛሬ ማብቃቱን ተከትሎ ከዚህ በኋላ የመቀየር ሂደቱ ከ100,000 ብር በታች መሆኑንም ገልጸዋል። የገንዘብ ሚኒስቴሩ አቶ አህመድ ሽዴ በበኩላቸው የአንድ ወር የጊዜ የገንዘብ ለውጥ ሂደቱ ስኬታማ እንደነበረ ያነሱ ሲሆን ከህጋዊ መንገድ ውጪ ሲዘዋወር የነበረ በርካታ ገንዘብ ወደ ህጋዊ ስርዓቱ መግባቱን ተከትሎ የሀገሪቱ መደበኛ የኢኮኖሚ እንቅስቃሴ ጤናማ በመሆነ መልኩ እየሄደ መሆኑን ጠቁመዋል። ከዚህም ከህዝቡ ተጨማሪ የንግድ ማህበረሰብ አሮጌውን ገንዘብ በአዲሱ የገንዘብ ኖት ለመቀየር በየቀኑ በማስገባት ትልቅ አስተዋጽኦ ማበርከቱን ነው የተናገሩት። ከዚህ በኋላ መረጃ ላልደረሳቸው የአርብቶ አደር እና አርሶ አደር የህብረተሰቡ ክፍሎች አዲሱ የገንዘብ ኖት ተደራሽ ለማድረግ እንደሚሰራም አንስተዋል። የመከላከያ ሚኒስቴሩ ዶክተር ጠና ያደታ እንዳሉት የብር ኖቱ ወደ ተገቢው ቦታ ለማባባዝና ህገወጥ ተግባራትን ለመቆጣጠር የመከላከያ ሰራዊትን ጨምሮ ሌሎች የጸጥታ አካላት ውጤታማ ተልዕኮ ፈጽመዋል ብለዋል። በቀጣይም የብር ኖት ደህንነት ለማስጠበቅና ቅይሩ የተሳካ እንዲሆን በመከላከያ ሰራዊት እና ከሌሎችም የጸጥታ ኃይሎች ብዙ ይጠበቃል ብለዋል።